ሰላም ሰላም የዋሴቲዩብ የዩቲዩብ ቻናሌ ተከታታዮች እንደምን ከረማችሁልኝ? እግዚአብሔር ይመስገን ዳነኝ። በዛሬ ቪዲዮአችን እንግዲህ ዩቲዩብ ላይ ጥሩ ገንዘብ ለማግኘት ቪዲዮአችን መሃል ማስታወቂያዎችን እንዴት አድርገን መክተት እንችላለን፣ በታየልን ማስታወቂያ መሰረት ክፍያ ሞቅ ያለ ክፍያ ይከፍለናል ማለት ነው። ስለዚህ ይሄንን አይነት አገባብ ወይም ደግሞ ማስታወቂያ እንዴት አድርገን ቪዲዮአችን መሃል ማስገባት እንችላለን የሚለውን በዛሬው ቪዲዮአችን እንመለከታለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደውል ምልክቷን መጫን ይኖርባችኋል ማለት ነው። ስለዚህ እንግዲህ አሁን እኔ በኮምፒውተር የማሳያ በላፕቶፕ የማሳያችሁን ነገር እናንተ በስልካችሁ የምትጠቀሙ ሰዎች ስልካችሁ ላይ ክሮማችሁን ከፍታችሁ አሁን ወደ ስልካችን ሄደን እኔ ማድርገውን ታደርጋላችሁ ማለት ነው። ይሄው እንግዲህ እንደምትመለከቱት የስልካችን ጎግል ክሮም ላይ ገብተናል ማለት ነው። ጎግል ክሮማችን ላይ ከመጣን በኋላ እዚህ ጋር ከላይ ያለችው አንድ 3 ነጥብጣብ አንድ ጊዜ ክሊክ አድርገን እንከፍታታለን ማለት ነው። ከላይ ያለችው አንድ 3 ነጥብጣብ እሷን ከከፈትን በኋላ እዚህ ጋር ዴስክቶፕ ሳይት የሚል ታብ ይመጣልናል ማለት ነው። እዚህ ጋር ራይት መሆኗን ቼክ ማድረግ አለብን። እሷን አንድ ጊዜ ዴስክቶፕ ሳይት የምትሏን እንጫናታለን። እሷን ከተጫንም በኋላ ትበራለች ማለት ነው። ድጋሚ 3 ነጠብጣቧን ስንጫናት ይሄው በእንደዚህ አይነት መልኩ ይመጣል። አሁን እንግዲህ እኔ የምሰራውን እንዳለ ስልካችሁን እንደዚህ ካደረጋችሁ በኋላ መስራት ትችላላችሁ ማለት ነው። ከስልካችን ተመልሰናል። እንግዲህ አሁን ስልካችንን ዴስክቶፕ ሳይት ላይ አድርገናል። ዴስክቶፕ ሳይት ላይ ካደረግን በኋላ እንግዲህ አሁን እንዴት አድርገን ማስታወቂያ ቪዲዮአችን መሃል መክተት እንችላለን የሚለውን እናያለን። ይህንን ቪዲዮ መክተት ግን ሞኔታይዝ የሆናችሁ እንግዲህ ዩቲዩብ ባወጣው ፖሊሲ መሰረት 1000 ሰብስክራይብ እና 4000 ዋች አወር ሞልታችሁ ሞኔታይዝ የሆናችሁ ሰዎች ብቻ ናችሁ ማለት ነው ይህንን መጠቀም የምትችሉት። ስለዚህ አሁን እንግዲህ ቀጥታ እንዴት አድርገን እንደምናስገባ አሳያችኋለሁ። ይህንን እንግዲህ በዚህኛው ቻናሌ ሞኔታይዝ ስላልሆንኩኝ በሌላ ቻናል አሳያችኋለሁ ማለት ነው። ስለዚህ እንግዲህ አሁን ሌላ ቻናል ላይ ገብቻለሁ ማለት ነው። እዚህ ቻናል ላይ እንግዲህ ሁላችሁም ስንት ደቂቃ ቪዲዮ ላይ ነው ማስታወቂያ ማስገባት የምትችሉት? ከ8 ደቂቃ በላይ የሆነ ቪዲዮ ላይ ብቻ ነው ማለት ነው ማስታወቂያ ማስገባት የምትችሉት። ከ8 ደቂቃ በታች የሆነ ቪዲዮ ላይ ማስታወቂያ መክተት አትችሉም። ይህ የዩቲዩብ ፖሊሲ ስለሆነ ማለት ነው። አብዛኞቹን ትላልቅ ዩቲዩበሮች አይታችሁ ተመልክታችሁ ከሆነ እነ ሚኮ፣ ማይክ፣ ፍራንክ የሚሰሩት ምናምን አብዛኞቹ 8 ደቂቃና ከ8 ደቂቃ በላይ የሆነ ቪዲዮ ነው የሚሰሩት ማለት ነው። ስለዚህ አሁን እዚህ ጋር ዝኛው ቻናል ላይ እንግዲህ ይሄ የመጀመሪያው የምናየውን አንድ ጊዜ ከፍቻ አሳያችኋለሁ። 6 ደቂቃ ከ27 ሰከንድ ነው ቪዲዮ ሞኔታይዜሽኑ ኦንላይን ያለው። ወርታይ ስንመለከት እዚህ ጋር ማኔጅ ሚድሮልስ የምትላለች ከስር እዚህ ጋር ነበረ ማስገባት የምንችለው ማስታወቂያ። ስለዚህ ከ6 ደቂቃ ስለሆነ 8 ደቂቃ ስላልሆነ የዚህ ይሄኛው ቪዲዮ ማስታወቂያውን አይከትልንም ማለት ነው። ስለዚህ አሁን እኛ ምንድን ነው የምናደርገው ከ8 ደቂቃ በላይ የሆነ ቪዲዮ እንፈልጋለን ማለት ነው። ከ8 ደቂቃ የሆነ ቪዲዮ እንፈልግና እዛ ላይ እንዴት አድርጋችሁ እንደምታስገቡ አሳያችኋለሁ ማለት ነው። ለምሳሌ እዚህ ጋር እንግዲህ የሰርግ ሴሬሞኒ ነው። ይሄኛውን ቪዲዮ አንድ ጊዜ ተጭኜ እከፍተዋለሁ ማለት ነው። ይሄኛውን እንደምትመለከቱት ወደ እናንተ ቀረብ አድርጌ ላሳያችሁ ብዬ ነው። ከዛ መቀጠል የምታደርጉት ምንድን ነው፣ እዚህ ጋር የስክሪፕቶ ምልክታለች፣ ዲቴልስ የምትለው ጋር የስክሪፕቶ ምልክታለች። እሷን የስክሪፕቶ ምልክቷን እንጫናትና ወደዛ እንገባለን ማለት ነው። ዲቴልስ የሚለውን ከተጫነው በኋላ እንግዲህ ይሄውላችሁ በእንደዚህ አይነት መልኩ ይሄኛው ታብ ይከፈትልናል ማለት ነው። ከዛ መቀጠል ወደ ጎን እንሄድና እዚህ ጋር ወደ ጎን ወርታች ስንወርድ ሞኔታይዜሽን የምትላለች እዚህ ጋር እንደምትመለከቷት ሞኔታይዜሽን የምትላለች እሷን አንድ ጊዜ ክሊክ አድርገን እንከፍታታለን። ሞኔታይዜሽን ውስጥ ስንገባ እናንተ አዲስ ከሆናችሁ ማለት ሞኔታይዜሽን ሆናችሁ ብር እንዲሰራ ይሄንን ኦን ማድረግ አለባችሁ። መጀመሪያ ደረጃ ይሄኛው አሁን ኦንላይን ያለው ኦን ስለተደረገ ማለት ነው። ከዚህ በፊት ኦፍ ላይ ከሆነ ማስታወቂያ መክተት አትችሉም። ስለዚህ ይሄ ሞኔታይዜሽኑ ኦን ሆኗል ማለት ነው። የዚህ ቪዲዮ ሞኔታይዜሽን ኦን ሆኗል። ስለዚህ አሁን ምንድነው የምናደርገው ማለት ነው፣ ወደ ታች እንወርዳለን ማለት ነው። ወደ ታች ስንወርድ ከ6-8 ደቂቃ ቪዲዮ የሆነ ላይ ይሄኛው ማኔጅ ሚድሮልስ የምትለዋ ታብ ትከፈታለች ማለት ነው። ያው ከስር እንደምትመለከቷት ማኔጅ ሚድሮልስ የምትለዋ እችኛዋ ታብ ትከፈታለች ማለት ነው። ስለዚህ እሷን አንድ ጊዜ ክሊክ አድርጋታለሁ ማለት ነው። ማኔጅ ሚድሮልስ የምትለዋን ክሊክ አድርጋታለሁ። ከዛ በኋላ ይሄኛው ታብ ይከፈተልናል። አድ ብሬክስ የሚል ታብ ነው የሚከፈተልን ማለት ነው። እንግዲህ ከዚህ በፊት እዚህ ቻናል እዚኛው ቪዲዮ ላይ እነዚህ ማስታወቂያዎች ገብተዋል ማለት ነው። የምትመለከቱት ይኸው እዚህ ጋር እነዚህ ጥቁር ነገሮች ከላይ እንትን ያሉት ማስታወቂያ ዩቲዩበሩ ከቶበታል ማለት ነው። እዚህ ጋር
ማስታወቅ አንድ መግባቱ የምታረጋግጡት ይኸው እዚህ ጋር አድ ሲልና ነጭ ሆኗል ማለት ነው። ይህ እንግዲህ ሲስተም ማስታወቂያ መግባት አለመግባቱን ቼክ የምናደርገው እንዴት ነው? ከቅርብ ጊዜ ወዲህ ኢትዮጵያ ላይ ማስታወቂያ መታየት አቁሟል ማለት ነው። በፊት ኢትዮጵያ ላይ የሚታይ ነበረ። አሁን ግን ውጭ ሀገር ወይም ደግሞ ከኢትዮጵያ ውጭ ያሉ ሀገራት ሲያዩ የእናንተን ቪዲዮ እዚህ ጋር ማስታወቂያ ከታችሁ የእናንተን ቪዲዮ ሲያዩ እዛ ጋር ማስታወቂያዎች ይገባሉ ማለት ነው። እነዛን ማስታወቂያዎች ደግሞ ወደደም ጠላም የተወሰነ ሰከንድ በግዴታ ያሳያል ማለት ነው። ዩቲዩብ ይህን ማስታወቂያ ከተትን በኋላ ታዲያ ዩቲዩብ ከነሱ ባለማስታወቂያ ከሚያገኘው ገንዘብ ላይ ለእኛም ተጨማሪ ያስብልናል ማለት ነው። ስለዚህ በማስታወቂያ ጠርቅም ያለ ገንዘብ ማግኘት እንችላለን ማለት ነው። አሁን ግን ኢትዮጵያ ውስጥ ይህ ሲስተም ቆሟል። ቆሟል ስላችሁ ኢትዮጵያ ውስጥ ያለ ሰው አይም፣ ነገር ግን ውጭ ያሉ እህት ወንድሞቻችን ያዩልናል። በዛ መጠን ደግሞ ይከፈላችኋል ማለት ነው። ስለዚህ አሁን እንዴት እንደምናስገባ አሳያችኋለሁ። አሁን እዚህ ጋር ዝም ብሎ እየገባን ያለው ምንም አይነት ዝም ብሎ ማስታወቂያ የተከተተበት እንጂ ዩቲዩብ ትክክለኛውን ማስታወቂያችንን የሚቀበለን ብሬክ ወይም ደግሞ ድምጻችን አሁን ለምሳሌ ዘፈንም ሊሆን ይችላል፣ መዝሙርም ሊሆን ይችላል፣ ወይም ደግሞ ስብከት የመሳሰሉት ሊሆን ይችላል። እነዛም በሚያወራበት ሰዓት ላይ እረፍት ይኖረዋል። አውርቶ ዝም በሚልበት ሰዓት፣ ዝም ባለበት ሰዓት ላይ ነው ማስታወቂያችን ሊቀበለን የሚችለው እንጂ እያወራን ማስታወቂያ ሊከት አይችልም ማለት ነው ዩቲዩብ። ስለዚህ ያንን ደግሞ እንዴት አድርገን ነው ዝም ያለ ቦታ ላይ ብሬኩን የምናውቀው የሚለውን እዚች ጋር የምትመለከቷት ይኸው ዙም የምትላለች ከስር እዚህ ጋር ከቪዲዮዎቹ ስር እዚች ጋር ዙም አውት ምናምን የምትላለች እሷን መጀመሪያ ዙም እናረጋታለን። አሁን እኔ ዙም አድርጌያታለሁ። ዙም ካረጋችኋት በኋላ ከስር የሚመጣው ይሄኛው ከስር የሚመጣው ምልክት የድምፃችሁ ምልክት ነው ማለት ነው። እዛ ላይ አሁን ብሬኬቱ ጋር እንዳለ የምታገኙት ነው። ለምሳሌ ከዚህ ተርታ እዚህ እነዚህ ተርታዎች ላይ እንዳለ ሁሉም ድምፅ አለው ማለት ነው። ስለዚህ እዚህ ጋር ብታስገቡ ዩቲዩብ ላይ ይቀበላችሁ ይችላል። እዚህ ጋር ግን ድምፅ የሚቋረጥበት እዚህ ጋር አይታችኋል፣ ተመልክታችሁ ከሆነ አንዴ ዙም አድርጌ ያሳያችኋል። እዚህ ጋር ግን ይሄው የተቋረጠ ነገር አለ። በጣም ቀጭን ነች መስመሯ። እዚህ ጋር አሁን ማስታወቂያ ብታስገቡ በጣም ሰክሰስፉል ትሆናላችሁ። እዚህ ጋር ማስታወቂያን ያስገባላችኋል። አሁን እዚህ ጋር ክሊክ አድርገውና እዚቹ መስመር ላይ ክሊክ አድርጌያለሁ። ከዛ ወደ ላይ ተወጡና ወደ ላይ ካወጣችሁ በኋላ እዚህ ጋር የምትመለከቷት ላይ አድ ብሬክ የምትላለች ይችን የምትመለከቷትን አድ ብሬክ የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። ከዛ እዚህ ጋር ምን እንደሚያስገባላችሁ ታያላችሁ። አሁን አድ ብሬክ የምትለዋን አንድ ጊዜ ተጭኛታል። አድ ብሬክ የምትለዋን ሲጫናት ይኸው በሰማያዊ መጥቶልኛል። እዚች ጋር አድ የምትል መታለች ማለት ነው። ስለዚህ እዚህ ጋር ማስታወቂያ ከቶልናል ማለት ነው። ስለዚህ ሌሎችንም እንግዲህ ወደታች ወረድ ብለን ሌላውን እየተመለከትን ማስታወቂያ መክተት ትችላላችሁ። ሌላም ደግሞ እንደዚሁ ወደፊት ሄዳችሁ ይኸው እዚህ ጋር የቱ ጋር ንግግር እንደሌለ እንደዚሁ ዙም እያደረጋችሁ እያያችሁ ማስታወቂያ መክተት ትችላላችሁ ማለት ነው። ይኸው እዚህ ጋር እንደምትመለከቱት በጣም ዙም ሳደርገው እንደዚህ ብሬክ ባዶ ባዶ ቦታዎች ይመጣሉ። እነዚህ ባዶ ባዶ ቦታዎች ላይ አሁን ቅድም ባሳያችሁ መጠን ዙም እያደረጋችሁ አድ ብሬክ የምትሏን ትጫናላችሁ ማለት ነው። ከዛ በኋላ እንግዲህ አድ ብሬክ የምትሏን ከተጫናችሁ በኋላ ማስታወቂያዎችን እንደከተተልን ዙም አውት አርጋችሁ ታያላችሁ ማለት ነው። ዙም አውት ሲደረግ አሁን እዚህ ቪዲዮ ላይ ከ8 ደቂቃ በላይ የሆነ ቪዲዮ ላይ እነዚህ ማስታወቂያዎች ገብተዋል ማለት ነው። የምትመለከቷቸው ማስታወቂያዎች ገብተዋል። እነዚህ ማስታወቂያዎች ካስገባ በኋላ እዚህ ጋር ከላይ የምትመለከቷትን ኮንቲኒዩ የምትለዋን አንድ ጊዜ እጫናታለሁ ማለት ነው። ኮንቲኒዩ የምትለዋን ትጫናታላችሁ። ከዛ መቀጠል እንግዲህ ሴቭ የምትል ትመጣለች። ኮንቲኒዩ የምትለዋን ከተጫናችሁ በኋላ እዚህ ጋር ሴቭ የምትል ትመጣለች። እሷንም አንድ ጊዜ እንጫናታለን። ከዛ በመቀጠል እንግዲህ ሴቭ አድርገን ጨርሰናል ማለት ነው። ስለዚህ ያላችሁ ቪዲዮዎች ላይ ከ8 ደቂቃ በላይ የሆኑ ቪዲዮዎች ላይ እንዳለ እዚህ ጋር ማኔጅ ሚድሮል የምትለዋን እየተጫናችሁ ዩቲዩባችሁ ላይ ማስታወቂያ ከታችሁ ጥሩ ገንዘብ ተከፋይ መሆን ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ እንደሚጠቅማችሁ አልጠራጠርም። ከጠቀማችሁ ከወደዳችሁት ላይክ፣ ሼር፣ ኮመንት ማድረግ ይጠበቅባችኋል። አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ የደውል ምልክቱን መጫን ይኖርባችኋል። በሌላ ቪዲዮ ለእናንተ ይጠቅማል ብዬ የማስበው በሌላ ቪዲዮ ወደ እናንተ እስክመጣ ድረስ ሁላችሁም በያላችሁበት ሰላም ሁኑ።